ፍሬህይወት ትባላለች። በየካቲት 12 ሆስፒታል ሜዲካል ኮሌጅ የህክምና አገልግሎት ለማግኘት መጥታ ነው ያገኘናት። እሷ እንደምትለው በጡት አካባቢ እብጠት ስትመለከት ለቅርብ የተሰዋ አማክራ ወደ ሆስፒታል መምጣቷን ትናገራለች። ያወኩት ያው ገላዬን ታጥቤ ትንሽ እንደዚህ ስነካው እንደ እብጠት ነገር ይሰማኝ ጀመረ። ከዛ የወንድሜን ሚስት ኧረ ይኸው ምናምን ነገር ብያት አያቸው። ይህንን ጊዜ የሚሰጥበት ነገር አይደለም፣ ሂጂ ወደ ሐኪም ቤት አለችኝ። እዚህ መጣሁኝ፣ የካቲት 12 መጣሁኝና አማከርኳቸው። በመጀመሪያ በጣም ፈረቼ ነበር አልደረግም በሚለው ማለት ነው። በኋላ ላይ ግን ያው ነርሶቹም ዶክተር ወንደሰንም ዶክተር ሰላማዊት እነሱ ናቸው ለዚህ ያበቁኝ። እንደውም ይነሳል ብዬ ነበር እንዳለ ማለት ነው፣ አንደኛው ጡት ይነሳል ብዬ ነበር ያሰብኩት። ግን አሁን ማለት ነው ከጠበኩት በላይ ማለት ነው፣ እኔ ከጠበኩት በላይ እሱ በእውቀቱ ነው የሰራው። በየካቲት 12 ሆስፒታል ሜዲካል ኮሌጅ የባለታሪካችንና የሌሎች ህሙማንን ችግር የሚፈታ የጡት ካንሰር ህክምና አይነቶች አንዱ የሆነውን ብረስት ኮንሰርቫቲቭ ህክምና አገልግሎት ጀምሯል። በሆስፒታሉ የጡት ቀዶ ህክምናና የኢንዶክራይን ቀዶ ህክምና ሰብ ስፔሻሊስት ዶክተር ወንዶሰን አምታታው በጡት አካባቢ ላይ የሚታ የሚታዩ እብጠቶች ወደ ካንሰር ሳይቀየር የህክምና አገልግሎት መስጠት የሚያስችል ነው ብለዋል። የጡት ካንሰር በብዙ እህቶቻችን ላይ እየታየ ነው እና ይህም ቅድሚያ ወደ ቀዶ ህክምና ቢደረግ ምናልባትም ሙሉ በሙሉ ጡቱን ከማንሳት ይልቅ እጢ ያለበትን ብቻ ማንሳት ህክምና ማድረግ እንችላለን ማለት ነው። ይህንንም አገልግሎት በየካቲት 12 ሆስፒታል ሜዲካል ኮሌጅ ህክምናውን ጀምረናል። ቀደም ብሎ መምጣት ቢችሉና የህክምናው ተጠቃሚ መሆን ቢችሉ ለማለት ወዳለሁ። የብረስት ኮንሰርቫቲቭ ህክምና በጡት አካባቢ የሚታዩ እብጠቶች ወደ ሌሎች የሰውነት ክፍሎች ሳይሰራጭ የሚደረግ ቀዶ ህክምና አይነት መሆኑን የሚናገሩት ዶክተር ወንድወሰን ታካሚዎች በቂ ክትትል ካደረጉ በቀላል ታክሞ መዳን የሚችል ህመም መሆኑን ገልጸዋል። ደረጃ አንድ እና ደረጃ ሁለት ላይ ሲመጡ የምንሰጠው የቀዶ ህክምና አገልግሎት ምናልባትም ደረጃ ሶስት እና ደረጃ አራት ካሉት የተለየ ሊሆን ይችላል ማለት ነው። የተለያዩ ቀዶ ህክምናዎች አሉ። በዋናነት እንግዲህ ሙሉ በሙሉ ጡት ማንሳት ደረጃ አንድ እና ደረጃ ሁለት የጡት ካንሰር ሲሆን ብረስት ኮንዘርቫቲቭ ሰርጀሪ መስራት ይቻላል ማለት ነው። ብረስት ኮንዘርቫቲቭ ሰርጀሪ ማለት እጢዋን ብቻ ማውጣት። ይህን ደግሞ ማድረግ የሚቻለ ምን ነው? ታካሚዎቻችን ቀድሞ ሲመጡ ወደ ሌሎች የሰውነት ክፍላችን ከመዛመቱ በፊት እንደዚሁም ደግሞ ከሳይዝ ጋር ከመጠን ጋር በተያያዘ ቢያንስ ከ20% ያልበለጠ ከሆነ በቀላሉ ሌላ ተጨማሪ ሰርጀሪም ሳያስፈልግ ያችን እጢዋን ያለችበትን ብቻ በማንሳት ቀዶ ህክምናው ማድረግ እንችላለን። ምናልባት ከ20% ከፍ ያለ እንደሆነ ደግሞ ሌሎች ማሞፕላስቲ አይነት ሰርጀሮች አሉ። ባለታሪካችን ፍሬህይወት ከዚህ ቀደም ከነበረባት ስጋት ተላቃ ዛሬ ላይ በሙሉ ጤንነት ላይ እንደምትገኝና በህክምናው ደስተኛ መሆኗን ተናግራለች። በመምጣቴ ጥሩ ነገር አግኝቻለሁ፣ ጥሩ ህክምና አግኝቻለሁኝ፣ ድኛለሁኝ፣ እግዚአብሔር ይመስገን። አሁንም የሚታየው ውጤቶች እንዳለ ጥሩ ላይ ነው። ምንም ነገር እንደሌለው ነው ያሳዩኝ የተናገሩኝ ማለት ነው። በምርመራው ነገር ላይ ምንም ነገር የለም እና እህቶቻችንን የምለው ሂዱ፣ አትፍሩ ነው። ሂዱ፣ ተመርመሩ፣ ታከሙ፣ ጡታችሁን ነካኩት፣ በግራም በቀኝም በማየት ማለት ነው። ብዙ ደረጃ ወደ ውስጥም ሳይሄድ ብዙ ደረጃ ሳይዳረስ ማለት ነው በቀላሉና በትንሹ ያው ህክምናውን ማግኘት ይቻላል። ማንኛውም ሰው የጡት አካባቢ መፈተሽ ባህል በማድረግና ልዩ ምልክት ሲያይ በአቅራቢያው በሚገኝ የጤና ተቋም መሄድ ይገባል። በዚህም የጡት ካንሰርን መከላከል እንደሚቻል ተመላክቷል።